የባህር ዳር ከተማን ውብ ማራኪና የቱሪስት መዳረሻ ለማድረግ ከተማ አስተዳድሩ ስራዎችን እየሰራ መሆኑን የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድርስሃሉ ተናገሩ ታላላቅ ፕሮጀክቶችን ለማጠናቀቅ እየተሰራ መሆኑን የተናገሩት ከንቲባው የፕሮጀክቶቹ መጠናቀቅ ለቱሪስት ፍሰቱ ትልቅ አስተዋጽኦ አለው ብለዋል የዝባለም ጌታ ነ የባህር ዳር ከተማ እንደ ስያሜዋ ውብና ማራኪ ምቹ የቱሪስት መዳረሻ ለማድረግ ከተማ አስተዳደሩ ልዩ ልዩ ስራዎችን እየሰራ ይገኛል ሁለት ታላላቅ ፕሮጀክቶችም መጀመራቸውን የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳሃሉ ከአሚኮ ጋር በነበራቸው ወቅታዊ ፕሮግራም ላይ ተናግረዋል ከተማ አስተዳደሩ ፕሮጀክት አስጠንቷል አሁን ሁለት ጅ ፕሮጀክቶች አሉን አንደኛው የጣና ዳር ልማት ፕሮጀክት ብለን እና ከአባንቲ ተነስተን እስከ ደብረ ማርያም አባይ መውጫ ድረስ ማለት ነው ከዛ ተነስተን ደግሞ አባይን ተከትለን እስከ ብዛዊት ድረስ ያለውም ቢያንስ የወንዙንና ሀይቁን ዳር በልዩ ሁኔታ ማልማት አለብን ብለን አንድ መነሻ ጥናት አስጠንተናል ቀጥለን ስትራክቸራል ፕላኑን ማከል ያደረገ እንደገና ተጨማሪ ደግሞ ለብቻው ገንጥለን የጣናንትተን ደግሞ ጨረጨራ አንስተን እስከ ቤዛዊት ጫፍ ድረስ ሌላ ሁለተኛ ጥናት ደግሞ እንደገና አወዳደረን አይተን ለመስራት ጥናት ጨርሰናል የጎርጎራን ፕሮጀክት አካል በባህር ዳር ከተማም ለመገንባት በባለ ሀብቶች እየተሰራ ስለመሆኑ ነው ከንቲባ የገለጹት ጎርጎራን እዚህ ለማምጣት ለአንድ ባለ ሰጠን የጎርጎራ ሪፕሊካ እንትን ግልባጭ እዚህ ስለዚህ እዚህም ወደባለ እዛም ወደባለ እንግዲህ ይህ ወደብ በሚቀጥሉት ሁለት ሶስት ወራት ውስጥ ስራ ይጀምራል ይህ ሲጀምር የቱሪስት ፍሰቱ ምን ያህል እንደሚጨምር ማሰብ ተገቢ ነው የቀድሞው የባህር ዳር ከተማ የጀልባ ወደብ አሁን ላይ ከአንድ ቢሊየን ብር በላይ በጀት ተይዞለት እየለማ መሆኑን የገለጹት ከንቲባው የቱሪስት ፍሰቱን ከፍ በማድረግ በኩል ትልቅ ድርሻ እንደሚኖረው ነው የተናገሩት አቢጋጣና እየተባለ የሚታወቀው ወይም ማንጎ መናፈሻ ወደው ወደቡ የጥንቱ ወደብ የባህር ዳር እሱን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ባለስልጣን ተረክቦታል ቦታል ተቋራጭም ተለይቷል አሁን በቅርብ ቀን ይለማል ከአንድ ቢሊየን ብር በላይ ብጀት ተመድቦለት አዳዲስ ጀልባዎች እየተገዙ ነው ይመጣሉ በቅርብ ቀን ይገባልበአዲስ መልኩ ለማለት አዎ በአዲስ በጣም ይህን ፖቴንሻሉን ስላልተጠቀምበት ጣናል ባህርና ትራንስፖርት ሎጂስቲክ ባለስልጣን ተረክቦታል አሁን በጣም ለባህር ዳር ትልቅ ጸጋ ይዞ የመጣ ነው ይሄ ፕሮጀክት